ጤና ይስጥልኝ የእግዚአብሔር ወገኖች እንደምን አላችሁ? በእያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደገና ዛሬ ሰባተኛውን ትምህርት ይዤላችሁ የቀረብኩት ስራዬ ደሴ ነኝ ከካሊፎርኒያ አሜሪካ። ሰባተኛው ትምህርት የኢየሱስ ምሳሌያዊ ትምህርት ነው እየተከታተልን ያለ ነው። ሰባተኛው ትምህርት ሳምራዊ፣ መልካሙ ሳምራዊ የሚለውን ይሆናል ማለት ነው። መልካሙ ሳምራዊ ጥቅሱ የሚገኘው ከሉቃስ ምዕራፍ 10 ከቁጥር 25 እስከ 37 ባለው ላይ ነው የምናተኩረው። ይህንን ከማንበባችንና ወደ ውይይታችን ከመግባታችን በፊት እግዚአብሔር በመካከላችን እንዲገኝ በጸሎትን ጋብዘው እንጸልይ። ግሩምና ድንቅ የሆንክ የዘላለም አባት እግዚአብሔር አምላካችን እናመሰግናለን። ጥበቃ በስቶልን በእያለንበት እያንዳንዳችን በሰላም ስለጠበቀን አባታችንና አምላካችን አንዳችም የጎደለን ነገር ስለሌለ እናመሰግናለን። በነገው ላይ በመናስበውና በመንጨነቀው ስለ ነገው አትጨነቁ ብለን ነበር። ነገር ግን ሰዎች ነንና መጨነቃችን አይቀርም። በጭንቀታችን ሁሉ ጌታ ሆይ አንተ ቀድመህ እየተገኘ መልሳችን እየሆንክ የበለጠውን ያስተማርከን ያጽናናህን ያበረታህን እንድትመራን እንማጸናለን። አሁንም ጌታ ሆይ ይህንን ቃል በፊትህ ይዤ ስቀርብ ያንዳንዳችን ካለፈው ይልቅ የምንማርበት እንዲሆን በልባችን ጽላት ላይ እንድትጽፍልን ለህይወታችንም ጌታ ሆይ ደህንነትን የሚያመጣልን የህይወት ለውጥን የሚሰጠን እንዲሆን እንማጸናለን በሕያው ልጅ በክርስቶስ ኢየሱስ ስም አሜን። በዚህ በሳምራዊ ታሪክ ውስጥ እንግዲህ ልንማረው የሚገባን መልካም ትምህርት አለ። ጌታ ኢየሱስ ባገኘው አጋጣሚና እድል ሁሉ እነዚህን ሰዎች ለማስተማር እንደመጣ ሰማይ ቤቱን ያስለቀቀው የህይወትን መልእክት በትክክለኛው መንገድ ለነሱ ለማድረስ እና ህይወቱን ለመሰዋትና ለማዳን ነው። እነዚህ ሰዎች ግን ይህንን ባለመረዳታቸው ብዙ ጊዜ የማይሆን እና የማይገባ ጥያቄ ሲጠይቁት እንመለከታለን። አሁንም እንደ ልማዳቸው ወደ እርሱ ሲመጡ እንመለከታለን። ራሳቸውን ከፍ በማድረግ እነዚህ ሌዋውያን፣ ካህናት፣ ፈሪሳውያን የሚባሉት ህጉን አዋቂዎች ሆነው አስተማሪዎች ሆነው ህዝቡን ወደ እውነት እንዲመሩ የተጠሩ ሰዎች ናቸው እንጂ ለራሳቸው እንዲኩራሩበት እንዲሞካሹበት አልነበረም እግዚአብሔር ይህንን የተቀደሰ ዓላማ ለነሱ የሰጠው። ነገር ግን እነሱ ከነሱ በላይ የተማረ ያለ የማይመስላቸው ከመሆናቸውም የተነሳ ኢየሱስ በሚያስተምራቸው ጊዜ እሱን ለመክሰስ ቀዳዳ ለመፈለግ የማይገቡበት ጉድጓድ የላቸውም። ስለዚህም አሁንም በሚያስተምርበት ጊዜ ወደ እርሱ ቀረቡ እና ከነሱ የተማረ አንድ አዋቂ ነኝ የሚል የህግ አዋቂ ጠበቃ የሆነ ሰው የክሱን ምክንያት ነግረውት እንዲከስ አርስት ሰጥተውት ወደ ጌታ ወደ ኢየሱስ እንዴት እንደመጣ እንመለከታለን። እና የሚፈትኑት እንግዲህ እሱን ለማጥመድና ለመጣል ነበር። እሱ ግን ከነሱ ጋር አይከራከርም። ነገር ግን ለነሱ የሚሆነውን ቀጥተኛ መልእክት በወቅቱ በጊዜው በሚያስፈልጋቸው መንገድ ይናገራቸዋል። እንዴት መታደል ነው! እግዚአብሔር በመንፈሱ በትክክለኛ መንገድ ያላንዳች ክርክር እንዲነግራቸው ያደርገው ነበር። ስለዚህም ይህ ጠበቃ ጌታን መጥቶ እንዲፈትን ተላከና ምን አለው? ገና ከመምጣቱ መምህር ሆይ ሲል ነው የጀመረው። መምህር ሆይ እናንበው እስቲ ቁጥር 25 ሉቃስ 10 ቁጥር 25 እስከ 28 ያለውን የመጀመሪያውን ክፍል እናያለን። ሉቃስ 10 ቁጥር 25 እንመልከት። እነሆም አንድ ሕግ አዋቂ ሊፈትነው ይላል ተነስቶ የተላከ ነው።
ክራይስትስ ኦብጀክት ለሰንስ የሚለውን ስታነቡት ግልጽ አድርጎ ይነግራችኋል። ፈሪሳውያን ልከውት የመጣ ሰው ነው እና ሊፈትነው ተነስቶ ምን አለ? መምህር ሆይ የዘላለሙን ሕይወት እንድወርስ ምን ላድረግ ሲል ነው የጠየቀው። እያስተማረ ባለበት ቦታ ላይ ተገኝቶ ይህንን ጥያቄ ጠየቀው። ጌታ ኢየሱስም ይህ ሰው ሕግ አዋቂ ጠበቃ እንደመሆኑ ምን ሲል ጠየቀው? ጥያቄውን በጥያቄ መለሰለት። አንተ ሕግ አዋቂ ነህ፣ ስለዚህ በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? ሲል በ26ኛው ቁጥር ላይ ጠየቀው። በሕግ የተጻፈው ምንድን ነው? እንዴትስ ታነባዋለህ? ብሎ ጠየቀው። እሱ እንግዲህ የዘላለምን ሕይወት እንድወርስ ምን ላድርግ ነው ያለው። ጌታ ኢየሱስ ደግሞ አንተ ሕግ አዋቂ ጠበቃ ነህ፣ በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? ብሎ ነው የጠየቀው። እርሱም መልሶ ራሱ መለሰው። ቁጥር 27ን ስናነብ ለጥያቄው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ። አየ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ። በዘዳግም የተጻፈውን ነው የሚያውቀውን የመለሰለት። ከዛም ቀጥሎ ባልንጀራህንም እንደ ራስህ ውደድ ሲል መለሰለት። ለጥያቄው መልሱ ትክክል ነበር የተናገረው። እና ጌታ ኢየሱስ ምን አለው? ሕጉን አያከብርም እያሉ እንግዲህ በልባቸው ጥያቄ ነበረባቸው። ይህንን ጥያቄ እንዲከሰው ሲጠይቁት ይህንን ሰው ሂድ ሲሉት ኢየሱስ ሕጉን አያከብርም እሱ ራሱ ይሽረዋል እያሉ ለመክሰስ የሚያመቻቸው ስለነበረ ያንን ክስ እውነተኛ መሆኑን ለማረጋገጥ ነበር የላኩት። ነገር ግን ጌታ ኢየሱስ ያለው ምንድን ነው? ሕጉ ምን ይላል? እንዴትስ ታነበዋለህ? ይህም ሰውዬ በትክክል መለሰው። ሕጉ የሚለውማ እንደዚህ ነው፣ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደደው፣ ባልንጀራህን ደግሞ እንደ ራስህ ውደድ ነው የሚለው አሉት። እና ያን ጊዜ ጌታ ኢየሱስ ምን አለው? ይህን ጥያቄ ያለምንም ንትርክ ጥያቄውን በሕጉ መልሶ ሲጠይቀው ያ ሕግ አዋቂም ተንትኖ ሲመልስ ገብቶታል። ነገር ግን ፈሪሳውያን ከዛ ጋር አያይዘው የሚያስተምሩት ብዙ ጣጣ ስላለ በአስተምሮታቸው ብዙ ትራዲሽን ስለሚጨምሩበት ይህም ሰውዬ ያንን አልወደደውም እና የክርስቶስን የማስተማር ዘዴና አገላለጽ ደስ ብሎት ተቀበለው። ይሁን እንጂ ይህንንም ተቀብሎ ሲያበቃ ብዙም አላሳየም፣ ጉጉቱንና ናፍቆቱን መመለሱንም አላሳየም። እና ጌታ ምን አለው? በቁጥር 28 ላይ ዝም አላለውም። ኢየሱስም እውነት መለስክ አለውና ይህን አድርግ በሕይወትም ትኖራለህ አለው። እሱ እንግዲህ ሕግን አያደርግም እያሉ ሲከሱት፣ እሱ ግን ምን አላቸው? ይህን አድርግ በሕይወትም ትኖራለህ አለው። ኢየሱስም ሕግጋቱ ሁሉም ለሕይወታችን ወሳኝ እንደሆኑ ነው የነገረው። በራሱ ኃይል ማንም ጠብቆ ሊድንበት ሳይሆን የጌታን ሕግ በጌታ ጸጋ ብቻ ነው መጠበቅና መኖር የሚቻለው። የዳነ ሰው የሚኖርበት የሕይወቱ መገለጫ ነው የሚሆነው በመዳኑ ምክንያት። ክርስቶስ በውስጡ ስላለ ያ የጸጋ ስጦታ እንዲኖርበት ያደርገዋል ማለት ነው። መዳንም በሕይወት መኖርም የሚቻለው እሱ ራሱ ጥያቄውን ስለመለሰው፣ ጥያቄውን ሊማርበት አለመጠየቁ በመልሱ ተናግሮታል። ይህ ሰውዬ እንግዲህ በጠየቀው ጥያቄ ራሱ መልሱን ሲመልስ በሕይወቱ አልኖረበትም እንጂ ጥያቄውን መልሱንም አግኝቶታል። ታዲያ ግን ሌላ ጥያቄ አመጣ። ከዚህ ቀጥሎ ደግሞ ያንን ጥያቄ የምናገኘው ከቁጥር 29 ጀምሮ ያለውን ስንመለከት ነው። ምን አለ? እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራይስ ማን ነው ሲል መልሶ ይጠይቀዋል። ወይም ጎረቤቴስ ማን ነው? ባልንጀራህን እንደ ራስህ ውደድ ስላለው ነው። ከላይ እንግዲህ የሚለውን ሕጉን ራሱ በራሱ ያመጣውን እንደገና ራሱ ጥያቄ አድርጎ
ለኢየሱስ ይነግረዋል። ራሱን ለማጽደቅ ወዶ ይላል። ራሱን ከፍ በማድረግ ነው እንግዲህ። ባልንጀራይስ ማን ነው አለው። ጌታ ኢየሱስ ደግሞ ያለምንም ክርክር አሁንም ምሳሌውን በትክክል አድርጎ አቀረበለት። ሌላ ምሳሌ ሰጠው። ያ ምሳሌ ምንድን ነው ያለው? በል እንግዲህ እስካሁን ጥያቄህን መለስክ፣ አሁን ደግሞ ለጠየቀው ጥያቄ ምሳሌውን መልስልኝ ብሎ በጥያቄ አለ። አንድ ሰው አለው ከኢየሩሳሌም ወደ ኢያሪኮ ሲሄድ በወንበዴዎች ተደብድቦ ደምቶ ቆስሎ በሞት አፋፍ ላይ እያለ መጀመሪያ አንድ ካህን አየው ይላል። እስኪ እናነበው ከ29 ጀምሮ እንደዚህ ነው የሚለው። ኢየሱስ መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ ወንበዴዎቹ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶም ገለል ብሎ አለፈ ይላል። አይቶ ገለል ብሎ አለፈ። ያ ካህን አየው እንጂ ምንም አይነት እርዳታ አላደረገለትም። ከዛስ ቀጥሎ ማን መጣ? ከዛ ቀጥሎ ደግሞ የመጣውን እንመልከት። አንድ ሳምራዊ ይላል ደግሞ በቁጥር 32 ላይ። እንዲሁም ደግሞ አንድ ሌዋዊ ወደዛ ስፍራ መጣና አይቶት ገለል ብሎ አለፈ። እሱም የሚገርም ነው። ሌዋዊ ሕጉን አስተማሪ አዋቂ፣ እንደውም ኤለን ዋይት ስትናገር በክራይስት ኦብጀክት ለስ ምን ትላለች? ምን ነው በዚህ መንገድ ባላመጣኸኝ ብሎ በልቡ ሁሉ ተመኘ። ባላየሁ ካየው ማድረግ እንደነበረበት ያውቅ ነበር ማለት ነው። ስለዚህ ምን ነው በዚህ መንገድ ባልመጣሁ ኑሮ ብሎ በልቡ ተመኛ። ይሁን እንጂ ግን ገለል ብሎ አለፈ ነው የሚለን። አልፎት ሄደ። ከዛስ በኋላ ማን መጣ? እስኪ እንመልከት። ያ ካህን አለፈ፣ ሌዋዊው አለፈ፣ የሚቀጥለው ደግሞ ሶስተኛው ሳምራዊው መጣ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው፣ በራሱም አህያ ላይ አስቀምጦ ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። ያው ትቶት አልሄደም፣ ወስዶ ማስቀምጦት አልሄደም፣ ጠበቀው ይላል። አደረ ከሱ ጋር። ከዛስ በኋላ በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። ጠብቀው፣ እኔ ስመለስ እከፍልሃለሁ ብሎት ነው የሄደው። እና በዚህ ምሳሌ ጌታ ኢየሱስ የሕጉን ትክክለኛ ትርጉም ገለጸው። ያ ሕግ አዋቂም የሚለውን እስኪያጣ ድረስ አፉን ያዘ፣ መልስ አልነበረውም። እና ነገር ግን ራሱን ከፍ አድርጎ በመመልከት አሁንም ጌታ ኢየሱስ ለጠየቀው ጥያቄ እንዴት እንደመለሰ እንመልከት። ጌታ ኢየሱስ ምን ሲል ጠየቀው? ይህንን ካለ በኋላ እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል ሲል ጠየቀው። ባልንጀራዬ ማን ነው ነበር ጥያቄው። እንግዲህ የሶስተኛ ጥያቄ የጠየቀው ነው። እንግዲህ የመጀመሪያውን ጥያቄ ተመልክተናል። ስለ ሕጉ ነበር የጠየቀው። ስለዚህ ሕጉን ነገረው። አንተ ራስህ ስለ ሕጉ ምን ታውቃለህ? እስኪ የተጻፈውን ንገረኝ በሚል ነበር ጥያቄውን በጥያቄ የመለሰለት። ያንን ሲመልስለት ባልንጀራህን እንደ ራስህ ውደድ የሚለውን ሲያይ ደግሞ ባልንጀራይስ ማን ነው ሲል ነበረ የጠየቀው። ያንን ባልንጀራውን ለማወቅ እነዚህን ሶስት ሰዎች በምሳሌ ያቀረበለት፣ የካህኑን ህይወት፣ የሌዋዊውን ህይወት፣ አሁን ደግሞ የሳምራዊውን ህይወት። ያ ሳምራዊው አዘነለት፣ አይቶት ዝም ብሎት አልሄደም፣ ቁስሉንም ጠገነ፣ አሰረለት፣ በአህያ ላይ አስቀምጦ ወደ ሞቴል ወሰደው፣ በሞቴሉም አብሮ ታደረ። በማግስቱም ገንዘብ ሰጥቶ እባክህ ጠብቀው፣ የምትከስረውን እኔ ስመለስ እከፍልሃለሁ ብሎት ሄደ። እና ከእነዚህ ከሶስቱ
በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማን ነው የሚል ጥያቄ ሲጠየቅለት ሳምራዊ ነው ብሎ መልስ አልሰጠም። የሚገርማችሁ ከትዕቢቱ የተነሳ ነው። ስለዚህ ምን ብሎ ነው የመለሰለት? ያ ምህረት ያሳየው ሲል ነው የመለሰው። ያ ምህረት ያደረገለት ነው ሲል መልሱን መልሷል። ምህረት ያደረገለት አለው። ጌታ ኢየሱስ ታዲያ ምን አለው በመጨረሻ? ኢየሱስም ሂድ አንተም እንዲሁ አድርግ አለው። ሂድና እንደዚሁ አድርግ ሲል አሰናበተው። ይህን በማድረግህ ህጉን መጠበቅህ ይታወቃል ሲል አስረዳው። ይህን በማድረግህ እንዲሁ አድርግ ብሎ ዝም ብሎ አስረዳ። ይህን በማድረግህ ህጉን መጠበቅህ፣ ስለ ህግ ነበረ የጠየቀውና ይህን በማድረግህ ህጉን መጠበቅህን ሰው ይረዳዋል ያውቀዋል ብሎ ነው ያለው። እና ከዚያ መልካም ሳምራዊ ምሳሌ ብዙ ትምህርቶችን መቅሰም እንችላለን እኛ። እነዚህ ሰዎች ባለመታደል ሆኖ እያወቁት ትምህርቱ ገብቷቸዋል፣ ያስተማራቸው ገብቷቸዋል። ነገር ግን አንዳችም ነገር አላደረጉም። በፈተና ላይ ፈተና ነው ሲፈትኑት የቆዩ። እኛ ከዚህ መልካም ሳምራዊ የምንማረው ትምህርት ምንድን ነው? አንደኛ የሰውን ማንነትና የእግዚአብሔርን የማዳን መንገድ እናያለን። የሰውን ማንነት የሚያሳየን ማን ነው? ያ ይሁዳዊ ሰው፣ ያ መንገደኛ። የሰውን ማንነት ያ መንገደኛ፣ ያ አንድ ኃጢአተኛን ህይወት የሚያሳይ ነው። ያ ኃጢአተኛ ሰው ጌታን ከማግኘቱ በፊት የነበረውን ጉስቁልና ያሳየናል። የተደበደበ፣ የተዘረፈ፣ የቆሰለ፣ በሞትና በህይወት መካከል ያለ ጌታን ያልተቀበለ ህይወት ማለት ነው። እኛን ያሳየናል። ጌታን ከማግኘታችን በፊት የነበረንን አቋም የሚያሳይ ነው የዛ መንገደኛ ህይወት። ታዲያ ሁለተኛው ደግሞ ካህኑና ሌዋዊው ምንን ያሳየናል? ካህኑና ሌዋዊው የሙሴን ህግና ስርዓት የሚያስተምሩ ናቸው። ስለዚህ የሙሴን ህግና ስርዓት ይዘው ሲማሩ አልኖሩበትም፣ በህይወታቸው አላሳዩትም። ህጉን ማወቁ ሊያድን የማይችል መሆኑን ነው የሚያሳየን። ሊያድን የማይችል መሆኑን ህጉን እናውቃለን ማለት ያስታበያል እንጂ ለህይወታቸው ጠቃሚ ነገር አላገኙበትም ያ ካህንና ሌዋዊ። ቁጥር 33ና 35ን ስናይ ደግሞ ሶስተኛውን ጸባይ ያሳየናል። ያን የመልካሙ ሳምራዊን ህይወት። ያ የመልካሙ ሳምራዊ ህይወት የማንን ህይወት ያሳየናል? የጌታ የኢየሱስ ክርስቶስን ህይወት ያሳየናል። ሊያድን የመጣውን፣ ሊፈውስ የመጣውን። ዘመኑ በደረሰ ጊዜ ይለናል በገላትያ ምዕራፍ 4:4 ላይ ጌታ ኢየሱስ ተወለደ፣ ከሴት ተወለደ። ምን ለማድረግ? እኛን ለማዳን። በማቴዎስ 9:36 ላይ ደግሞ ሰዎቹ ሲከተሉት አያቸውና አዘነላቸው ይላል። አስተማሪ እንደሌላቸው የሚነግራቸው እውነቱን የሚያሳውቃቸው እንደሌለ አይቶት አዘነላቸው። ቆሞም እሱ ገለጸላቸው፣ አስተማራቸው ይለናል። እኛስ ከዚህ ምንድን ነው ማድረግ የምንችለው? ዛሬስ ብዙዎች በዙሪያችን መዳን የሚፈልጉ ሰዎች አሉ፣ እየሞቱ ነው ጌታን ሳይቀበሉ። እኛስ ዛሬ ያለን ምንድን ነው? የተሰጠን ኃላፊነት ምንድን ነው? እንደ ክርስቲያንነታችን ከዚህ ሰውዬ የምንማረው ምንድን ነው? እያየን የሚጠፉትን ዝም ማለት ነው ወይስ እነሱን ለማዳን በፈለገው መንገድ መካፈል መሳተፍ ይኖርብናል? ዝም ብለን እንዳንሄድ መሳተፍ እንዳለብን፣ ነፍሳትን ለማዳን የእኛም ጥረት መሆን እንዳለብን ያለውን ያሳየናል። የብዙ ክርስቲያኖችን ማንነት ያሳየናል። ለሰዎች መዳን ግድ የሌላቸው ብዙዎች ናቸው። ዛሬ ክርስቲያኖች ነን ብለው የሚጠሩ ራሳቸውን፣ ብዙ ሀብት ለማግኘትና ለማካበት የሚሮጡ ብዙዎች ናቸው። በዛ ውስጥ ተጠምደን እንዳንገኝ ዛሬ ቁጥር 31 እና 32 ለእኛ የተጻፈ እንደሆነ
አድርገን እንውሰደው። 33 እስከ 35 ያለው ደግሞ እኛ በምን መንገድ ነው ያለነው? እንዴትስ እየተሳተፍን ነው ስንል የጌታ ዋናው መሪ ቃል በቁጥር 37 ላይ እንዳለው ሂድ አንተም እንዲሁ አድርግ ነው ያለው። እኛ የምንሳተፈው እንዲሁ በማድረግ ላይ ነው። አንተም ሂድና እንዲሁ አድርግ። እኛ እንደዳንን ለሌሎችም የመዳን መንገድ ማስተማር ግድ የሚለን ሰዎች መሆን አለብን። እንዴት አድርገን ነው ምሕረትን ማሳየት የምንችለው? የክርስቲያን ባህሪውና ስራው መሆን አለበት ምሕረት ማሳየት እንጂ እንደ ካህኑና እንደ ሌዋዊው አይተን አልፈን ልንሄድ የምንችል ሰዎች መሆን የለብንም። ይህን እንዲያደርግ ዓለማውያን እንኳ ዛሬ እየበለጡን እናያለን። ብዙዎቹ መልካም ማድረግን ያውቃሉ። ክርስቶስ የሌላቸው ሂማኒታሪያን እያሉ ለሰው ቀርቶ ለእንስሳ እንኳን የሚያዝኑ የእንስሳ ጠበቃ ሆነው እንስሶችን እንኳን ከመገደል ከመደብደብ አቢዩዝ ከመደረግ የሚያድኑ ብዙዎች አሉ። መልካም ማድረግን የሚያውቁ ክርስቶስን ሳያውቁ። እኛስ እምነታችን ከነሱ ካልበለጠ ከፈሪሳውያን ካልበለጠ ዋጋ የላችሁም ነው የሚለን። እምነታችን ይህንን እንድናደርግ ግድ ይለናል። የክርስቶስ ተከታዮች ከሆንን እንደሱ መሆን ይጠበቅብናል። እሱ መልካም እየሰራ ነው የኖረው፣ እያስተማረ ጊዜውን በሙሉ ሌትና ቀን ሳይተኛ ሌሊት እየጸለየ ቀን ከህዝቡ ጋር እየዋለ እያስተማረ የሚድኑትን ቁጥር ለማብዛት የእውነትን መንገድ ለማስተማር ህይወቱን ነው የሰጠው። እኛ ከየት እንደወጣን ካወቅን ሌሎችም ከዛ እንዲወጡ ልናደርግ ይገባናል። ከሞት ከሲኦል የወጣን ሰዎች ነን። ከሰይጣን ቁጥጥር ስር በክርስቶስ ኢየሱስ የዳንን ሰዎች ነን። የመዳናችንን ትርጉም ሌሎችንም ለማዳን መሮጥ እንዳለብን ይነግረናል። ታዲያ መቼ ነው ይህንን ምሕረት የምናሳየው? ገና ወደፊት የምንጠብቀው ነው? እናደርገዋለን እያልን ነው? አይደለም። ፍላጎቱ እንዳለ ካወቅን ያ ካህንና ሌዋዊ ቢያውቁም አላደረጉትም። እኛ ግን በጌታ ጸጋ ዛሬ ማድረግ የሚገባንን ማድረግ እንዳለብን ነው የሚነግረን። እንደዛ አይሁዳዊ መንገደኛ የተራበ የተቸገረ እርዳታችን የሚያስፈልገው ሊገጥመን ይችላል። ስለዚህ በዘር በቀለም በቋንቋ ሳንለያይ ሳንከፋፈል ለሁሉም ልናደርግ የሚገባውን ነገር ማድረግ ይኖርብናል። እንግዲህ እኛ ሰሚዎች ብቻ ሆነን እንዳንቀር የዚህ የሳምራዊ ሰውዬ ታሪክ ሕይወት የሚነግረን ይሄ ነው። ያ ሳምራዊ እስኪ እናነበው እንደገና ከቁጥር 31 ጀምሮ ይቅርታ ከ29 ጀምሮ። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራይስ ማን ነው ብሎ ነበር የጠየቀው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በመንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ በዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው፣ በራሱ ማህያ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም ገንዘቡን ሰጥቶ ሄደ። እኔ ስመለስ እከፍልሃለሁ አለው። እንግዲህ እኛ ከየትኛው ነን? ከነዚህ ከሶስቱ ሰዎች ምሕረት እንዳደረገለት እንደ ሳምራዊው ማድረግ እንድንችል እግዚአብሔር አምላክ ይርዳን። እንጸልይ። የሰራዊት ቅዱስ እግዚአብሔር አምላካችን እናመሰግንሃለን። ሁልጊዜም ሕዝብህን ትደርስ ዘንድ ሊገባው በሚገባው መንገድ ስለምታስተምር አቤቱ የሰራዊት ቅዱስ ራሳቸውን ቅዱስ አድርገው የሚቆጥሩት ሌላውን ኃጢአተኛ አድርገው የሚያዩትን እነዚህን ፈሪሳውያን
በምሳሌዎችህ እየደጋገምክ ስታስተምራቸው እየተመለከትን ነው። እነሱ ግን ላይገባቸው ልባቸውን አደንድ ነው ለሞታቸውና ለጥፋታቸው ራሳቸውን አዘጋጅተው እስከ መጨረሻው ጸኑ። እኛስ ዛሬ በምን ላይ እንገኛለን? በዘር በወገን በቋንቋ ተከፋፍለን እንደ ዓለማውያን ሆነን እሱን አንረዳም እሷን አንረዳም ስንል የምንገኝንን? ወይስ የሚጠፋውን የሰብአዊ ዘር በሙሉ ለማዳን በሙሉ ልባችን በሙሉ ሀሳባችን እግዚአብሔርን ለማገልገል ከእግዚአብሔር ጋርም ሰዎችን ለማገናኘት የምንጥር ሰዎች ነን? አባታችን በጸጋህ በምሕረትህ በቸርነትህ ጎብኘን። በቀሪ ዘመናችን ሁሉ ጌታ ሆይ ያለፈውን ትተን ወደፊት የምንዘረጋ ሰዎች አድርገን ያንተን መልካም ስራ ለመስራት ሕይወታችንም እስከ ፍጻሜ ድረስ አንተን ደስ የሚያሰኘውን የሚወድና የሚያደርግ እንዲሆን አስበን ስለ ሕያው ልጅህ ስለ ክርስቶስ ኢየሱስ ስም ስተን ስማን። አሜን። Tell the world.